አላማውን ማህበረሰብ መጥቀም ላይ አድርጎ የተመሰረተው የህፃናት ልማትና እድገት ድርጅት ቻዴት በዋነኝነት በሀገራችን አስቸጋሪ ሁኔታ ላይ ያሉ ህፃናትን ለመደገፍ ተቋቁሞ እየሰራ ያለ የበጎ አድራጎት ድርጅት ነው። በተለያዩ ጉዳዮች ላይ ግንዛቤን ለማስጨበጥና ሰዎች ጋር ለመቅረብ ደግሞ ጥበብ ያላት ሚና ላቅ ያለ ነውና አላማውን የሚደግፍ የኪነ ጥበብ ክፍል በማቋቋም ለሀገራችን የኪነ ጥበብ ኢንዱስትሪ በርካቶችን አበርክቷል። አሁንም ማበርከቱን ቀጥሏል። እኔናንቺ በፍቅር ተወያይተን ብዙ ታሪክ አይተናል ብዙ ስቀን በደስታ ተከባብረን እስከዛሬ ደርሰናል። ቻዴት እንደ አውሮፓ አቆጣጠር በ1997 ነው የተመሰረተው። በወቅቱ በአገራችን ውስጥ ብዙ ልጆች በኤችአይቪ ምክንያት ወላጆቻቸውን በማጣታቸው የተነሳ በአስቸጋሪ ሁኔታ ውስጥ ይገኙ ነበር። እነዚህም ብቻ ሳይሆኑ ደግሞ ሌሎች ከዝቅተኛ ህብረተሰብ ክፍል የወጡ ህፃናትም ቢሆኑ ለልዩ ልዩ ችግሮች ተጋላጮች ስለነበሩ ዋነኛ ዓላማ አድርጎ የተነሳው በአስቸጋሪ ሁኔታ ውስጥ የሚገኙ ልጆችን ኢኮኖሚያዊ፣ ማህበራዊ እና በተለይም ደግሞ ወደ ትምህርት እንዲገቡ ለማገዝ በማሰብ እያዝናኑ ማስተማር በሚል ለኤችአይቪ ፕሮግራሙ ነገር ግን ከገጠሩ ወደ ከተማ የሚፈልሱም ልጆች አሉ፣ ጎዳና ላይ ተዳዳሪ አሉ። እነዚህን ቻዴት በፕሮጀክት ቀርጾ የሚያካሄዳቸውን ስራዎች የኪነ ጥበብ ቡድኑ እንዲደግፍ ነው እና በአጭር ሰዓትና በአጭር መልእክት ብዙ የአመለካከት ለውጥ ማምጣት የሚቻልበት ሁኔታ ስለነበረ ኪነ ጥበብ ቡድኑ ሚናው ቻዴት የሚቀርጻቸውን ፕሮጀክቶች የመደገፍ እና ህብረተሰቡን የማስተማር በዚህ በ20 ዓመት ውስጥ ከ300 በላይ የኪነ ጥበብ ባለሙያዎችን ለኢትዮጵያ ልክ እንደ ፋብሪካ በመሆን እናከፋፍላለን። ያው የኛ ልጆች ሁሉም ቲያትር ቤቶች አሉ፣ ሁሉም ናይት ክለቦች አሉ። በመላው ዓለም ማለት ይቻላል በአውሮፓ፣ በአሜሪካ፣ በእስያ፣ ደቡብ ኮሪያ ውስጥ ከዚህ ሰልጥነው ዛሬ ህይወታቸውን እየመሩ ያሉ አሉ። ምኞታችንም ሰምሮ ልጅ ሞለን ለመሳም አብቅቶናል። እንሮም በፍቅር ስንመራ ለሚያየን እረ እንዴት ደስ ያሰኛል። 5 ዓመት ይሆነኛል ልጅ ከገባው ማለት ከዚህ ባለኝ ተሰጥኦ ላይ የተሻለ ነገር አግኝቼበታለሁ። እዚህ ስመጣ ምንም ተማሪ ነኝ ምናምን፣ ከዛ በኋላ ደሞዙ ላይ በልቼበታለሁ። እዚህ ቤት ውስጥ አንድ 6 ዓመት ምናምን ሆኖኛል ከገባው። ያው እዚሁ ነው ያደግኩት ማለት ይቻላል። ብዙ መሰረታዊ የሆኑ ነገሮችን ያገኘሁበት ቤት ነው። ሙዚቃ እንዴት መጫወት እንዳለብኝ፣ ሙዚቃ ብቻ እንዳልሆነ ያየሁበት ቤት ነው። በጣም እርስ በርስ ተዋደን ተፋቅረን አንድ ላይ ሆነን ጥሩ ነገር ስለ ሙዚቃው ጥሩ ግንዛቤ ኖሮን ወደፊትም ጥሩ ስሜት ያለን ሙዚቀኞች እንድንሆን ያደረገን ቤት ነው። አንቺን ጆሪ ፍሬ ኑሪልን አደራ የኪነ ጥበብ አባሎች ሁሉም ቮለንተሮች ናቸው። ሁሉም የበጎ ፈቃድ አገልጋዮች ናቸው። ራሳቸውን ለውጠው ወደ መንዝል ይሳለ ወራዊ ደሞዝ እንዲያገኙ ነው የምናደርገው። እኛ ጋር ስልጠና ይሰጣቸዋል። በቲያትር፣ በውዝዋዜ፣ በመሳሪያ ተጫዋች፣ በድምፅ ከዛ በኋላ ሁሉም ጋር ሞክረው እንዲገቡ ያንን የሚያመጣ ክህሎት እስኪጨብጡ ድረስ ከኛ ጋር ይሆናሉ። ከዛ በኋላ ስራ ሲይዙ ከኛ ጋር ይለቃሉ። መጀመሪያ ሲጀምር በውዝዋዜ ነበረ።
ስራ ባልደረቦች ወይ ደግሞ ከጓደኞች ጋር በመማማር እዚሁ በነጻ እንደዚሁ ዋሽንግተን ተምሬ በዋሽንግተን ቢያንስ ለ7 አመት ቆይቻለሁ እዚህ። ስመጣ መሰረታዊ ነገሮችን ነው ያገኘሁት ከቻዲት ማለት ባህሉን ይዞ ያለቀቀ ሆኖ መሰረታዊ የውዝዋዜ ልምዶችን አግኝቻለሁ። ከኔ የተሻሉ ብዙ ባለሙያዎችን ያፈራ ቤት ስለሆነ ከነሱ ጥልሉንም ዳግንቻለሁ። ስለዚህ አሁን ላለውበት ደረጃ በጣም ጠቅሞኛል። ብዙ ጊዜ አሁን ብቻዬን በመስፈን ያሳለፍኩትኝ ከመሳሪያ ጋር የመስፈን ልምድም አልነበረኝ። ከዛ እሱን ነገር አደረብራለሁ። ከዛ ባሻገር ደግሞ ከሰው ጋር አስተዋውቀኛል። መሰረቱ ይሄ ነው። ይሄ ነው ብሎ የሚነገር ነገር ያው የሚታየው ነገር ነው። ውጤቱ ነው። ውጤቱን ደግሞ ያው እያየ ነው። ከጊዜ ወደ ጊዜ ያለው ነገር ከእግዚአብሔር ጋር ጥሩ እየሆነ ነው። ወደፊትም ደግሞ አሪፍ ነገር ላይ ደርሰን የበለጠ ያደግንበትን ቤት ማስጠራት ፈልጋለሁ። ያው አሁን ጅማሬው ነው። ነበሮ የገባሽ ቃል ለላስት ለምጭ ባንዴ የሚጣል ቢያልቻለም አምኖ ሊከበር ሰማው አፍሽ በሌላ ሲምር ነበሮ የገባሽ ቃል ለላስት ለምጭ ባንዴ የሚጣል ቢያልቻለም አምኖ ሊከበር ሰማው አፍሽ በሌላ ሲምር። በሲዲ ደረጃም የሰሩ አሉ። ጌቱ ማይሬ ናይልኝ እሱ ባለው ይታየው ሰላም ነሽ በርካቶች ናቸው። አሁንም ደግሞ ሲዲያቸውን ጨርሰው እየጠበቁ ያሉ አርቲስቶች አሉ። በጣም ብዙ ሰዎች ጋር ያስተዋውቀሻል ስራው ሙያው እንደገና ደግሞ ከብዙ በሰብ ነው ይፈጠር ነው። እዚህ ቻዴት ማለት በቃ እዚህ ያልገባ አርቲስት የለም ማለት ይችላል። ማንንም ያልገባ የለም። እዚህ ያረጋጣ የትኛውም ቲያትር ቤት ግቢ በውዝዋዜም በመሳሪያም በድምጽም እዚህ ቤት ያረጋጣ የለም። እናም በሰብ ነን እስካሁን ድረስ እንገናኛለን። አሁን ኮሮና ምክንያት ተብሎ ነው እንጂ ሪፍሬሽመንት የሚባል ፕሮግራም አለ። ሪፍሬሽመንት ላይ በአመት አንድ እንገናኛለን። ሰርፕራይዝ የሚደረግበት ምን ይችላልበት ነው። ይድሩን ምን አስተውስበት ፍቅር ምን መሰረትበት ነው። ውድድር ላይ ስንወዳደር እዚሁ ነው ትሬኒንግ ምናረጋው ተለያዩ ትሬኒንጎችን ያረጋግ እዛ መድረክ ላይ ብቁ ሆኖ ለመታየት የሚያስችሉ ነገሮችን እንዳለ እዚህ ቤት ያገኘ ነው። ከኢትዮጵያ አይዶል ጀምሮ ልጆቻችን እየተወዳደሩ ነው። ባላገሩ አይዶል ላይ 10 ውስጥ ገብተው ነበር። ከዛ በኋላም ደግሞ ፋና ላምሮት ከመጀመሪያው ዙር ጀምሮ የኛ ልጆች አሉ። ባይልላት ነው ወይ ባይልልኝ እሷ ይቆርጥላት እኔ አይለይልኝ ከወላት ቶታ አወይ መቸገር አንጀስት በላ የድሃ ነገር አንጀስት በእውነቱ እኛ የኪነ ጥበብ ክፍሉ የሚቀላቀሉ ወጣቶች በበጎ ፈቃድ ነው። እኛ ምን ከፍላቸው ነገር አልነበረም በበጎ ፈቃድ መጥተው ነገር ግን በህብረተሰብ ውስጥ እየተዘዋወሩ ልዩ ገጸ ባህሪያትን በማጥናት ስክሪፕት በመጻፍ ሰፊ መልእክት ሲያስተላልፉና ሲያስተምሩ ነበር። ነገር ግን እግረ መንገዳቸውን ደግሞ የራሳቸውንም ክህሎት እያሻሻሉ እያሳደጉ በወቅቱ እኛም ከቲያትር ቤቶች ጋር እንሰራ ነበር። ከብሔራዊ ቲያትር ከሀገር ፍቅር ቲያትር ቤቶች ጋር ስለንሰራ ስለነበር የታወቁ አርቲስቶችም እኛ ጋር እየመጡ ለልጆቹ የሙያ ማሳደጊያ ብቃት ለወጣቶቹ እየሰጧቸው ከጊዜ ወደ ጊዜ እኛ ካደረግነው በላይ እነሱ የራሳቸውን ክህሎት አሳድገው በአሁኑ ጊዜ በእናንተም ቴሌቪዥን በተለያየ ቦታ እኛም እንግዲህ ድጋፍ የሚሰጡን ከአውሮፓ ከአሜሪካ የሚመጡ እንግዶች በሚኖሩ ጊዜ የባህል ምሽት ያሉባቸው ቦታዎችም ስንሄድ በየቦታው ከኛ ጋር የነበሩ ወጣቶች ልዩ ልዩ ዝግጅቶችን ሲያሳዩ ሳይ እኔ በግሌ በጣም ከፍተኛ ኩራትና ደስታ ይሰማኛል። ቢያንስ ከ70% በላይ በሙያው እየኖሩ ያሉ ናቸው። እጅግ በጣም ጥሩ ነው። አሁን 3 ቡድን አለን። የድራማ ቡድን አንድ አለ። ዘመናዊ ቡድን 1 እና 2 አለ። ባህላዊ ቡድን አንድ አለን። ጠቅላላ ወደ 75 አባሎች አሉን።
በዚህ ሰዓት ማለት ተነሳሽነት ፈጥሮልኛል ለኔ ማለት ነው። ማለት አሁን ለምሳሌ እዚህ ከፈያ ሳይኖረው ስራ ኖሮ ማለት ነው ሌላ ቦታ ከፈያ ኖሮት እመመጣው እዚህ ነው ማለት እዚህ ማገኘው ጥቅም በጣም ከፍተኛ ነው። በገንዘብ የማይተመን ነው። በቃ ያለው ነገር ፍቅሩ ብዙ ነገሩ በቃ ለኔ ይለይብኛል። ቋሚ ነው ትሬኒንጉ እንዴ ገብተሽ ምትወጪበት ምናምን አይደለም። ለ3 ሰዓት ያህል ያለ ረፍት ነው በባንድ ትሬኒንግ እናረጋው። ስለዚህ አሁን ላለውበት ደረጃ ለያስኳቸው ስራዎች በጣም ልዩ ጠቀሜታ አለው እና ትልቅ አስተዋጽኦ ያደረገልኝ ቤት ነው። በዚህ ባገኘሁት ልምድና በአካበትኩት እውቀት ውጭ በመሰረም ሰራለሁኝ ክለቦችም ቀን መሰራለሁ። እንደገና አሁን ደግሞ አብሲና የሚባል ትምህርት ቤት ስነ ጥበብ ትምህርት ቤት እዛ አስተምራለሁ በውዝዋዜም በዋሽንግተን። ይሄ ከየት መነጨ ነው? ከዚህ መነሻው ከዚህ ስለሆነ ነው ያገኘሁትን እውቀት እዛ ደግሞ አካፍላለሁ ማለት ነው። በስራዬ ውጤታማ ነኝ ብዬ አስባለሁ። ማለት ባለሁበት በገባሁበት ጊዜ አንስቶ እስካሁን ድረስ ቻዴት ነው ልዩ አስተዋጽኦ ያደረገልኝ። ስለዚህ በፌደራል ማረሚያ ቤቶች የባህል ቅጥር ተወዛዋዥ ነኝ። እንዲሁም ደግሞ እስከ ኢትዮጵያን ስካይላይት ሆቴል እንዲሁ በማታ ክለብ ስራ ላይ እሰራለሁኝ። ያው ኮሮና ስለመጣ ከጊዜው አንጻር አሁን ላይ የሉም እንጂ እንደዛ ነው። ተቀጥሬ እሰራለሁኝ ቀንም ማታም። ከዛ ባሻገር ደግሞ የፋና ላምሮት የተሰጠ ውድድር ላይ እየተሳተፍኩ እገኛለሁ። ሰማይ ሲላወስ ደመናው ሲለፍ ብርሃን ሲጠፋ ጨለማ ሲለብስ ጨረቃ ስደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። እዚህ ባገኘሁት እውቀት ባገኘሁበት ባካበኩት ልምድ የራሴ ውዝዋዜ ግሩፖች ፈጥሬ ያለሁኝ የተለያዩ ስራዎች እንሰራለን። ክሊፖችንም የተለያዩ ጊዜ ሲማክሮችን ስራ እንሰራለን በውዝዋዜው። አሁን ባለቀ ሰዓት ለአጋጣሚ ኮሮና መጣብን እንጂ የባህል ቡድን ሁሉ አቋቁሜ ያለሁ ጀምሬ ያለሁኝ። ለመጀመሪያ 3 ወር ፕሮፌሽናል ሰዎች ይመጣሉ፣ ሁሉንም ያሰለጥናሉ። እኔም የቲያትር ክፍሉን እመራለሁ። በዛ 3 ወር ውስጥ ብቁ የምንላቸውን ልጆች ያ ስልጠና ለምሳሌ 100 ሰው ልናሰለጥን እንችላለን። ከዛ ውስጥ ለቤቱ ይመጥናሉ የምንለውን ከ20 ያልበለጡ ልጅ እንይዝና ከዛ ውስጥ መሪ ተዋናይ የሆነውን መሪ የውዝዋዜ ሰልጣኝ የሆነውን እሱ እንዲያሰለጥን በእኛ አጋዥነት እንደዚህ እያደረግን ነው የምንሄደው። የሚመጡትን ልጆች ሳፖርት ማድረግ ፈልጋለሁኝ። እኔ ያለፍኳቸውን ነገሮች መደገፍ ፈልጋለሁ ለሚመጡት ተወዛዋዦች። ያው ብዙ ልምድ ባይኖረኝም ባለኝ ጊዜ ከቻሪቲ ያገኘሁት ነገር አለ። አሁንም ያሉኝን ነገሮች ማካፈል ፈልጋለሁ። ሶ በዚህ ሙያ ውስጥ ራሴን አፕግሬድ ማድረግ ፈልጋለሁ ማለት ነው። በዋነኛነት ድጋፍ የሚሰጠን የነበረው እንግሊዝ ሀገር የሚገኝ ኢትዮጵያ ኤድ የሚባል በጎ አድራጎት ድርጅት ነው። ኢትዮጵያ ኤድ ለኢትዮጵያ ብቻ ነው ፈንድሬይዝ የሚያደርገው በአብዛኛው ማለት ነው። የድርጅቱ መስራች ፕሮፌሰር አሌክ ሬድ የሚባሉ ናቸው። ይሄ የቲያትርና ሙዚቃ ቡድኑ እንዲጠናከር ከፍተኛ ድጋፍ አድርገውልናል። እንደውም እኛ አዲስ ከተማ ብቻ ተወሰነን እንዳንቀር ሞባይል ዩኒት እንዲገዛልን እና እሱም ደግሞ በልዩ ትዕዛዝ ተንቀሳቃሽ የሆነ መድረክ እንዲሆን ከቦታ ቦታ አዲስ አበባ እዚህ መርካቶም በየክፍለ ሀገሩ እየተዘዋወረ ቲሙ እንዲንቀሳቀስ ድጋፍ ሰጥተውናል። እንግዲህ በህብረተሰብ ውስጥ በጣም ጥሩ ተቀባይነት ነው ያገኙት። ወጣቶቹ በጣም ጥሩ ተቀባይነት ነው ያገኙት። ፍሬያማ ነበር ለማለት ይቻላል። የቻዴት ልጆች ከተባለ ያው ማጋነን እንዳይሆን ከተባለ የትኛውም ናይት ክለብ ይቀበሏቸዋል የእኛ ስልጠና ስለሚታወቅ። ከዛ ውጭ ግን ማስታወቂያ ሲወጣ ተወዳድረው ነው የሚያልፉት። እንደሚያልፉም እርግጠኞች ነን። እስካሁንም አሳፍረውን አያውቁም። ከብዛታቸው አንጻር የሚወድቁ ሊኖሩ ይችላሉ። ግን ደጋግመው በቃ እኛ ጋር ከዚህ ብቁ ሆኖ ነው እኛ የምንለቃቸው፣ ብቁ ካልሆኑ አንለቃቸውም። ትልቁ
እድሜው እዚህ የመሰልጠኛ ጊዜ 3 አመት ነው። 4ም 5 አመትም ስራ ካላገኙ ሊቆዩ ይችላሉ። ሁሉ ነገር ነፃ ነው እዚህ ቤት። መሳሪያም ምንም ነገር ክፍያ የለም። ሁሉ ነገር በበጎ ፈቃደኝነት ነው። ከዚህ በፊት ሲደርታ የሚባል ትምህርት ቤት ውስጥ 1 አመት ኮርስ ወስጃለሁ። ፋዘር ቤትም እሰራለሁ። ከነሱ ባሻገር እዛም ያለው ነገር በጣም ጠቅሞኛል። ግን ከነሱ ባሻገር እዚህ በጣም ነው የጠቀመኝ። ሌላ ቦታ አሁን ሲደርታ ያልኩሽ ትምህርት ቤት 1 አመት ኮርስ ነው። እዚህ ግን ራስሽን አሻሽለሽ ተለውጠሽ ውጪ ነው እንጂ ገደብ የለውም። በዚህ ቀን ውጪ በዚህ ቀን ግቢ የሚል ማለት ነው። ከቀድሞ ጠቅላይ ሚኒስትር ከአቶ ኃይለ ማርያም ደሳለኝ ዋንጫ አግኝተናል። እንደ ሀገር አቀፍ እሱ ትልቁ ሽልማታችን ነው። ኮምቦልቻ ላይ ተመሳሳይ የቲያትርና ሙዚቃ ቡድን አለን። እሱ እንደውም በ2004 በኢትዮጵያን አይድል በአገር አቀፍ ደረጃ 2ኛ ነው የወጣው እና በኦሮሚያ ክልል ደግሞ ወሊሶ ላይ ሌላ የቲያትርና ሙዚቃ ቡድን አለን እና የምንሰራቸውን ህብረተሰብ ውስጥ የምንሰራቸውን ፕሮጀክቶች ኮምፕሊመንት ወይም የሚደግፉ የቡድን አባላት አሁን በጥሩ ደረጃ ላይ ያሉ አሉ። በሀገር ውስጥም ያሉ አሉ፣ በውጭም ያሉ አሉ። የቲያትርና ሙዚቃ ቡድኑ ካለው ኃይል ህብረተሰብን ለማስተማር ካለው ኃይል አንጻር ወደፊትም ለማስቀጠል ነው ሀሳባችን። እንዲያው ቻዴት የሚያስበው ይህንን የቲያትርና ሙዚቃ ቡድኑ አጠናክሮ ከሀገር ውስጥ ሀብት ሪሶርስ የምናመነጭበትና ለሌሎቹ ፕሮጀክቶቻችን ማካሄጃ ሁሉ ድጋፍ የምናሰባስብበት ይሆናል ብለን እናስባለን። ሮብለሆ